እንደምናላችሁ ውድ ተከታታዮች ለዛሬ ያዝናቸውን አጫጭር የዜና መረጃዎች ወደ እናንተ ማድረስ እንጀምራለን። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። በቅድሚያም ኤርትራን እንደ ጋዛ አደርጋታለሁ ሲሉ ዶክተር አብይ አህመድ ዛቱ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በአዳማ በተካሄደው የካድሬዎች ስብሰባ ላይ ተገኝተው ያደረጉት ንግግር አነጋጋሪ ሆኖ ይገኛል። ዶክተር አብይ አህመድ ባደረጉት ንግግር ኤርትራን በአንዶር ውስጥ እንደ ጋዛ አደርጋታለሁ ብለው መዛታቸውን ኢትዮፎረም የተባለ የማህበራዊ ሚዲያ አውታር ምንጮቹን በመጥቀስ ዜናውን አሰራጭቷል። ዶክተር አብይ አህመድ ካሁን በፊት መቀሌን እንደ በሻሻ አድርገናታል ብለው መናገራቸው የሚታወስ ነው። የኢትዮጵያ ጠቅላይ ሚኒስትር በየመድረኩና በየአጋጣሚ የሚሰጧቸው ንግግሮች አነጋጋሪና አወዛጋቢ መሆናቸውን የፖለቲካ ተንታኞች የሚሰጡት አስተያየት ያመለክታል። ኢትዮጵያ ውስጥ የጋዜጠኞችና ሰብአዊ መብት ተሟጋቾች እስርና ወከባ አሳሳቢ ነው ተባለ። ኢትዮጵያ ውስጥ የጋዜጠኞችና ሰብአዊ መብት ተሟጋቾች አያያዝ እጅግ አሳሳቢ የሆነ መምጣቱ ተገልጿል። አምነስቲ ኢንተርናሽናል ጋዜጠኞችና የሰብአዊ መብት ተሟጋቾች ላይ ጫናው በተለይም ባለፉት 10ና 11 ወራት መበርታቱን ገልጿል። እንግልት እስርና ጥቃቶቹም በአስቸኳይ እንዲቆሙ አምነስቲ ኢንተርናሽናል ጠይቋል። በዚህም በኢትዮጵያ የጋዜጠኞች እስርና ወከባ ከጊዜ ወደ ጊዜ እየባሰ መምጣቱን ዘገባዎች አመልክተዋል። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው ወደ ስልጣን ማማ ላይ ሲመጡ በጋዜጠኞች ላይ የሚደርስ እስር፣ ወከባና ስደት ይቀንሳል የሚል ትልቅ ተስፋ አድሮ እንደነበር ምሁራን ያስታውሳሉ። ይሁን እንጂ የዶክተር አብይ አህመድ አመራር የለየለት አምባገነናዊ ስርዓት እየሆነ ከመጣ በኋላ የስርና ወከባ ሁኔታ እጅግ ተባብሶ እንደሚገኝ የፖለቲካ ተንታኞች ያስረዳሉ። ወደ ሌላ ዜና ስናመራ የአማራ ክልል ግጭት በሰላም እንዲፈታ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ካውንስሉ ጠየቀ። ዩናይትድ ስቴትስን ጨምሮ ዓለም አቀፉ ማህበረሰብ የአማራ ክልል ግጭት ሰላማዊ መፍትሄ እንዲያገኝ በተፋላሚ ኃይሎች ላይ ጫና እንዲፈጥሩ የክልሉ የሰላም ካውንስል ጠይቋል። ይህ በእንዲህ እንዳለ በአማራ ክልል ያሉ ነፍጥ ይዘው እየታገሉ የሚገኙት የፋኖ ቡድን በቅርቡ ድል እንደሚቀዳጁ በሚገልጹበት ጊዜ መንግስትን በበኩሉ በአማራ ፋኖና ኦነግ ሸኔ ላይ እየወሰደባቸው በሚገኘው እርምጃ መፈናፈኛ እያጡ እንደሚገኙ ደጋግሞ ሲገልጽ ይሰማል። በመንግስት ኃይሎችና በፋኖ መካከል በሚደረገው የግጭት አውድ ውስጥ የሚፈጸመው የሰብአዊ መብቶች ጥሰት አሳሳቢ ሆኖ መቀጠሉን የገለጸው ኢሰመኮ ግጭቱ በውይይት እንዲፈታ ከትላንት በስቲያ መጠየቁ ይታወቃል። የናይል የትብብር ማዕቀፍ ስምምነት የተፋሰሱን ሀገራት በጋራ የመበልጸግ ህልም እውን የሚያደርግ ነው ሲሉ አምባሳደር ታዬ አጽቀሥላሴ ገለጹ። የናይል የትብብር ማዕቀፍ ስምምነት የተፋሰሱን አገራት በጋራ የማደግና የመበልጸግ ህልም እውን እንደሚያደርግ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደር ታዬ በኒውዮርክ እየተካሄደ ባለው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር ማዕቀፉ ወደ ትግበራ ምዕራፍ ሊገባ መቃረቡን ገልጸዋል። አምባሳደሩ አክለውም ስምምነቱ ፍትሃዊና ምክንያታዊ የውሃ ሀብት አጠቃቀምን የሚያሰፍን ነው ብለዋል። የናይል የትብብር ማዕቀፍ ስምምነት የተፋሰሱን ሀገራት በጋራ የማደግና የመበልጸግ ህልምን እውን የሚያደርግ ታሪካዊ ማዕቀፍ መሆኑን መግለጻቸውን የዘገበው ኢዜአ ነው። ስምምነቱን ያልፈረሙ ሀገራት ስምምነቱን በማጽደቅ ለማዕቀፉ ውጤታማነት ድጋፍ እንዲያደርጉም አምባሳደር ታዬ ጥሪ አቅርበዋል። አያይዘውም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከኢትዮጵያ የኢነርጂ ኃይል የማግኘት ፍላጎትና በቀጠናው ካለው የኤሌክትሪክ ኃይል አቅርቦት መሻት የመነጨ ነውም ብለዋል። ህዳሴ ግድቡ በቀጠናው ትስስርና ትብብርን የማጎልበት ጉልህ ፋይዳ እንዳለውም አመልክተዋል። በህዳሴ ግድቡ ግንባታ ኢትዮጵያና ግብጽ ወደ ለየለት ልዩነት መግባታቸውን ተከትሎ ግብጽ ወታደራዊ እርምጃ ለመውሰድ የሚያስችላትን በጎረቤት ሀገሮች ሰራዊቷንና የጦር መሳሪያም ሳይቀር እያስገባች እንደምትገኝ ተንታኞች ያስረዳሉ።
መልአከ መምህር ቀሲስ ወልደ ኢየሱስ አያሌው ከአራት ቤተሰባቸው ጋር መገደላቸው ተገለጸ። በመስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በቢቃ ደብረ መንበረ ቅዱስ ሚካኤል ቤተ ክርስቲያን ከ1976 ዓመተ ምህረት ጀምሮ ለ41 ዓመታት ያህል ከድቁና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉ የቆዩት መልአክ መምህር ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር ማንነታቸው ለጊዜው ባልታወቁ ኃይሎች በግፍና በአሰቃቂ ሁኔታ መገደላቸውን የሉሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው ዲያቆን መልአከ ወልደ ኢየሱስ የአባቱን ፈለግ በመከተል በድቁና ሲያገለግል እንደነበረም ተገልጿል። ጸሎተ ፍትሐት ስርዓቱን በብፁዕ አባታችን አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እየተመራ መልአከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው፣ የሞጆ ሉሜ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት አስተዳዳሪዎች፣ አበው ካህናት፣ ሊቃውንት፣ በርካታ ምዕመናን በተገኙበት በሞጆ ደብረ ብርሃን ቅድስት ስላሴ ቤተ ክርስቲያን ተከናውኗል። የዜናው ምንጭ ሐመረ ተዋህዶ ሚዲያ ነው። ከዚህ ጋር ተያይዞ በኢትዮጵያ ላለፉት 6 ዓመታት የሚገደሉ ሰዎች ለቁጥር አዳጋች እየሆነ መምጣቱን ታዛቢዎች ያስረዳሉ። የኢትዮጵያ መንግስትም ኃላፊነቱን ሲወጣ ከመታየት ይልቅ ሲያላግጥና ሲያሾፍ እንደሚታይ የተለያዩ የፖለቲካ ተቺዎች ይገልጻሉ። የኦሮሞ ነጻነት ሰራዊት ከፍተኛ አመራር አባል ጃልሰኝ ነጋሳ ከድርጅቱ መነጠላቸውን አስታወቁ። በጃልመሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲሉ የድርጅቱ የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኝ ነጋሳ አስታውቀዋል። ጃልሰኝ ነጋሳ መሆናቸውን ያስተዋወቁት የድርጅቱ አመራር ከተመረጡ መገናኛ ብዙሃን ዘጋቢዎች በስልክ ለቀረቡላቸው ጥያቄዎች የት እንደሆኑ ባልተገለጸ ቦታ ሆኖ በሰጡት ምላሽ ረቡዕ መስከረም 15 ቀን 2017 ዓ.ም የወጣውና በጃልመሮ ወይም ኩምሳ ድሪባ ከሚመራው ማዕከላዊ ዞን እዝ መለየታቸውን የሚገልጸው መግለጫ የእሳቸውና የቡድናቸው መሆኑንም ጠቅሰዋል። የኢትዮጵያ መንግስት በቅርቡ ስለ ፋኖና ኦነግ ሸኔ የሰጣቸውን አስተያየቶች ተከትሎ የተለያዩ ሴራዎችና አዳዲስ ክስተቶች ሊፈጠሩ እንደሚችሉ ግምታቸውን ያስቀመጡ ፖለቲከኞች ያስረዳሉ። የብልጽግና መንግስት ሰላምና መረጋጋት ለማምጣት እንዳልቻለ ደጋግሞ ሲገለጽ መቆየቱን የሚያስታውሱ የፖለቲካ ተንታኞች ይህ የኦነግ ሸኔና መሰል ዜናዎችን በመጥቀስ እንደ ትልቅ ዜና ሲያስተጋባ እንደሚታይ ይጠቅሳሉ። ከውጭ ወዳገኘነው መረጃ ስናመራ ዜለንስኪ ከፕሬዚዳንት ባይደን እና ምክትል ፕሬዚዳንት ሃሪስ ጋር ተገናኙ። ፕሬዚዳንት ቭላዲሚር ዜለንስኪ ከዲሞክራቲክ ፕሬዚዳንት ጆ ባይደን እና ምክትል ፕሬዚዳንት ካማላ ሃሪስ ጋር ከትላንት በስቲያ ሐሙስ መስከረም 26 2024 በዩክሬን ያለውን ጦርነት ስለመደገፍ በተመለከተ ተወያይተዋል። ሪፐብሊካን የምክር ቤት አባላት በበኩላቸው የዜሌንስኪን የፔንሲልቬኒያ የጥይት ፋብሪካን ጉብኝት ዴሞክራቶችን ለመርዳት የታቀደ የዘመቻ ዝግጅት ሲሉ አውግዘዋል። የሩሲያና የዩክሬን ጦርነት ወደ ለየለ ደረጃ እያሻቀበ በመጣበት በአሁኑ ወቅት ዜሌንስኪ የሚያደርጉት ጉብኝት ሩሲያን የኒውክሌር መሳሪያ ልትጠቀም እንደሚገፋፋት መረጃዎች ያመለክታሉ። ለዚህም ይመስላል ሩሲያ የኒውክሌር መሳሪያ ለመጠቀም የሚያስችላትን አዲስ ሕግ ልታወጣ መሆኗን ተንታኞች የገለጹት። የሩሲያና የዩክሬን ጦርነት ብዙ ሀገሮች በትኩረት ይከታተሉት የነበረ ቢሆንም የእስራኤል ሊባኖስ ጥቃትና ጦርነት ላይ የዓለም መገናኛ ብዙሃን ትኩረታቸውን ማድረጋቸውን ተከትሎ ወሬው ቢቀዛቀዝም የእጅ አዙር ጦርነት በመሆኑ ግን የተለያዩ አገሮች ጥቅማቸውን ለማስከበር ሲሉ አገሪቱን እያገዟት መሆኑ ይታወቃል። በመጨረሻም እስራኤል የሂዝቦላ መሪ ሐሰን ነስራላህን መግደሏን ገለጸች። በሊባኖስ በሂዝቦላ ታጣቂ ቡድን ላይ ወታደራዊ እርምጃ እየወሰደች የምትገኘው እስራኤል የቡድኑን መሪ ሐሰን ነስራላህን መግደሏን አስታውቃለች። የእስራኤል መከላከያ ኃይል እንደገለጸው ሐሰን ነስራላ ቤይሩት ውስጥ በአርብ ምሽቱ ጥቃት መገደሉን ገልጿል። ሂዝቦላ ጉዳዩን አስመልክቶ ያለው ነገር አለመኖሩን የገለጸው የቢቢሲ ዘገባ የእስራኤል የአየር ጥቃት ዛሬም ቀጥሎ እየተካሄደ እንደሆነ ገልጿል። ይሁን እንጂ የሂዝቦላ ታጋዮች የመሪያቸው መገደልን ተከትሎ እልህ አስጨራሽ ጦርነት ለማካሄድ ሊገደዱ እንደሚችሉ አንዳንድ ታዛቢዎች የሚሰጡት አስተያየት ያመለክታል።
ይበንዲ እንዳለ የእስራኤል ጦር በሊባኖስ በሄሩት እየፈጸመ ያለው ጥቃት በተመረጡ ኢላማዎች ላይ መሆኑን ማስታወቅ ይታወሳል። የሊባኖስ ባለስልጣናት በበኩላቸው እስራኤል ጥቃት መፈጸም ከጀመረችበት ካለፈው ሰኞ ጀምሮ 800 ያህል ሰዎች መገደላቸውን ተናግረዋል። የእስራኤል ጥቃት በአካባቢው ወደ ለየለት ጦርነት እንዳይገባ ብዙሃን ስጋት ውስጥ ከቶ እንደሚገኝ ተገልጿል። ኢራንም እስራኤል እየፈጸመች ባለችው ወታደራዊ ጥቃቶች ምክንያት ወደ ጦርነት እንዳትገባ የምዕራባውያን አገሮች በአይነ ቁራኛ እየተመለከቷት መሆናቸውን ዘገባዎች ያመለክታሉ። ክቡራት ተከታታዮቻችን፣ ለዛሬ ያዝናቸው አጫጭር መረጃዎች እስካሁን ይመስላሉ። ጤና ይስጥልኝ።